በስንተኛው ጊዜ እኔና በዳሶራ ሌላ እንትን ላይ ቀረብን ሬዲዮ ላይ ቀረብንና እድሜ ስንት ነው ሲባል እሱ 24 አለ ለካ 24 ሲል ወደኔ መጣ አይኔ እድሜና ልናገርማል እንደመጀመረ ያው እንትን ትላል ከዛ በኋላ እድሜ ተናገረ ያላቀም ደግሞ ተጨመረው አመት ተጨመረ ነው አዎ ከቀረ በወራቶች ቆላ ያው ነገምት አመት ከቀናቶች ተጨመረ አንዳንዴ እንደዚህ በጨዋታ የምትናገራቸው ነገሮች እዛ ሰተው ሰርተው ይመጡባል ሌላም ሰው አይኔን በፎጣው ኖርማሊ ፕሌ ላይ ሲሄድ አይኔ ላይ ፎጣ አርጌ ነው የሚሄደው ሚል ተጫዋች ነበርና እዛ አይኔን በፎጣ ተብሎ ዙሪያ ስቴዲየም እንትን ይላልና ከዛ በኋላ መማረው ነ እንትና ትንፍሽ ይለ ያ ይሄ ምናልባት እኔ የምጠይቀው ጥያቄ ምናልባት ዳይትና አሉላን ይመለከታል። ምናልባት ዳይትም ባይ ሊመለሰው ይችላል። ምክንያቱም ብዙ ጊዜ እኔ እናንተን አብዛኛው ተጫዋቾች እኛ የምናውቃችሁ ፐርሰናሊቲያችሁን ስለምናውቅ አንዳንድ ጊዜ ብሔራዊ ቡድንም በነበራችሁበት ሰዓት ብዙ ጊዜ ከስቴዶም ወይ እናንተ ያልሆናችሁትን ማንነት ወይ ደግሞ የሆነ ስሜት እናንተ ፊልም ታረጉበትን ስሜት ብዙ ደጋፊ ይሰድባችኋል፣ አንዳንዴም እንትን ያረጋችኋልና ያን ስሜት እንዴት ነው የምትገልጹት? ስፔሻሊ አሉላ እንደዚህ አይነት ስድቦች ምናምን ሲመጡ ያው ጥሩብ ነገር እንዳለ እንደዚህ አይነት ነገሮችም ይመጣሉና እኛ ስለምናቃችሁ ፐርሰናሊቲያችሁን እናቀዋለን፣ ግን ለማያውቀው ሰው ደግሞ እንዴት ብላችሁ ነው የምታስረዱት? ልክ ነው። አሪፍ ጥያቄ። ከባድ ነው እየተጫወትክ ሰው ሲናገር እንደገና በሌለህ ፐርሰናሊቲ ለምን ሰው የሚሰማው ነው። እኔ አሁን ሺሻ በዱቤ ይባላል ስቴዲየም ውስጥ ገብቷል። ሊያናደኝም ይችላል። የማያናደኝ ለመሰ ራሴን አውቀዋለሁ። የሚያናደኝ ደግሞ ብዙ ማያቅሰው ይሄን ይዞ ወጥቶ ለብዙ ሰው ይናገራል። ለምሳሌ ነው እንደዚህ ብዙ ገጠመኞች ገጥመውኛል። እኔን መጥቶ ታጨሳለ ብሎ ምሎ እኔን እኮ እንዴ የታይተኛል አለ። በጣም የሚገርም ሀገር ነው ያለነው በእውነት በእንደዚህ አይነት ነገር ስፔሻሊ ስቴዲየም ዙሪያ ያለ ሰው ጓደኞቼ አብረን ሺሻ ጨሰናል ብሎ የት ገዳም ቦታ እንግዲህ እግዚአብሔር ያሳየው ሰው ለሃይማኖት ሄዶ አብረን ብሎት በጣም ይቀርበይ ልጅ ነበርና ይናደዳል። እንዴ ያወራላቸው ተናዶ ትምላለህ አለው። ልክ ሲለው አይደለም እኮ ምናምን ማለት ጀመረ። ይሄ ለኛ ከባድ ነው ገባ። የማይረዳስ ማለት የማያቀሰው እንዴት ነው የሚያቀ? ወይ በሚዲያ ስለማንነት ሰምቶ ስላንት የሆነ ወቀት ይኖራል ምናምንና በጣም ከባድ ነው ይህን ችሎ መጫወት። ስንንቀሳቀስ ያው ሙቀትም አለ። ብዙን ጊዜ እኔና ዴቭ እንደዚህ ነገር ተጠቂዎች ነን። ያው ግን አንዴ ውስጥሽ ማሳመን አለብሽ። ለምን የኔ ስራ መጫወት ነው። አንዳንዴ እኔ ምን ብዬ ራሴን አሳምኛለሁ? የሚፈሩትን ተጫዋች ነው የሚናገሩት። እውነትም ነው የተቃራኒ ቡድን የተቃራኒ ቡድን ለምን እኔ እዛ ቡድን ላይ ልዩነት መፈጠር ከሆነ እኔን እየተናገሩ ከዛ ነገር ማውጣት ነው። ለምን ካየ ሁሉም ተጫዋች ይሰደብ ነበር እንደዛ ባይሆን ኖሮ። ግን የቡድኑ የሚፈሩትን ነቅለው ያ እኔ መቻሌን መኖሬን ይነግሩኛል ብዬ ነው ማስበውና በጣም ያናዳል። ግን እኔ ስራው ኳስ መጫወት ነው። ስለሆነ ትኩረቴ ለምን በጣም ያበላሽባል ኳስ ሆኖም ያቃል። እኔ አሁን ብዙን ጊዜ ስቃለሁ፣ ግን ሜዳ ላይ እናደድና ውስጤን ያላውጣ ያኔ በእንቅስቃሴ ላይ ትልቅ ችግር ፈጥሮብኝ ስለሚያቅ ከዛ በኋላ ስራዬ ነው። ለምን ዓለም ላይ የምናቀው ነገር ነው። እንኳን ይሄ ቀላል ነገር የዘረኝነት ስድብ ምን ያህል ጭንቅላት እንደሚነካ እነሱ እንኳን ችለው ይጫውታሉና ከዛ አንጻር ነው ይጎዳል። ግን ውስጥ ማሳመን አለብን።
ዴቭም ያገዘኝ እንኳን ተሰደብ ያላቀም ዴቭ ሲዴ ማለት ነው ማይ አስራጣው ይታያ ዱዳነ ማለት ነው። ያው አሌክስ እንዳለችው ነው አብዛኛው ነገር። ያው እግር ኳስ አንድ እግር ኳስ ተጫዋች ያው ሜዳ ላይ የሚገኘው ያው ስራው ሊሰራ ነው። ስራው እንደማንኛውም ሰው ስራ እንደሚሰራ ሰው እኛም ስራ ልንሰራ ነው እዛ ጋር የምንገኘው። ግን ሰዎች ነን ነው እኔ ደግሞ ሁሌ የምለው ሰዎች ነን ነው የምለው። ሰው ደግሞ አንድ ሰው ደግሞ ሁሉንም ነገር መጠቀም መብት አለው፣ የግለሰባዊ መብት ማለት ነው። እና እግር ኳስ ጨዋታውን በማይጎዳ መልኩ እኮ ነው የምናደርገው። ምክንያቱም ከአስር ዓመት በላይ ነው እዚህ ውስጥ አብዛኞቻችን የተጫወት ነው 14 15 እንደዚህ አይነት ነገሮችን ሁሌ የምታደርግ ቢሆን እንዴት ይህን ሁሉ አመት እዚህ ቦታ ላይ ትገኛለህ? ገብቶሃል አይደለ? እና በጣም አጭር ነው። ከአስራ አምስት ከዘለልክ በቃ ኦልሬዲ ሪታየር የምታደርግበት ታይም ነው። እና ያው እግር ኳሱ እኔ ያው ሞዴሎች ነን እኛ እና እዛ ቦታ ላይ ህጻናቶች ይመጣሉ ምኖች ይመጣሉ። እና ለእኛ ችግር የለውም። እኔ አሁን ብዙ ጊዜ ፍጼ ቢሆንም የጠየቀችኝ ያው መለስ እና እኔ እንደውም እበረታለሁ። እኔ ትዝ አይለኝም። አንዳንዴ ነው ምን ቀላልዳለ እዛ የት አለ ምናምን እላለሁ። አሁን ለኔ አረቄ ምናምን ይላሉ አይደል? የት አለ ምናምን ደስ ሜዳ አለ ተላለ እንትን አይደል? ከቶም እንዲያ እንኳን እኛ ስራ የምንሰራ ሰዎች አይደለም በአሁን ሰዓት ሌላውም ህብረተሰብ አረቄ ይጠጣል ብዬ አላስብም። ከእንትኑ አንጻር ግን ያው ዝም ብሎ እንዴት ተጀመረ ግን እሱ ነገር? እንግዲህ ጀማሪውማ ቢታወቅ አሪፍ ቢታወቅ ያው አቀደም እንዳልኩ ነው ሰዎች ነን ብያለሁ። እና መዝናኛ ቦታ ላይ ሊሄድ ይችላል መቼ የሚለው ጊዜ ነው መታየት ያለበት። እና መዝናኛ ቦታ ላይ ሲሄድ ሜቢ ሊያዩኝ ይችላሉ። ገብቶሃል አይደለ? ያው በተለምዶ እኛ ሀገር የሆነ ሰውን እንዴት ነው ከመጠጥ ጋር በተገናኘ ወይም ከአንዳንድ ከመዝናናት ጋር በተገናኘ ይሄ አረቂያም ነው ይሄ እንትናም ነው የሚባለው። ያ በተለምዶ እንደዚህ አይነት ነገር እና ያንን ለማለት ነው ያው ስትዝናና ሲያዩ ምናምን በቃ እዛ ስቴዲየም ውስጥ ያው እንደተባለ ባሉ ያሉ አንዳለች ሁሉ የማዳከሚያው አንዱ መንገድ ነው ይሄ። እና ግን ያው ብዙ አልተዳከምንም ያው አለ ለግለ ሌሎቹ ቢያስቡ መልካም ነው እንደዚህ አይነት ሰው እስቲ አዳዲስ መጫወቻዎች በተለይ አዎ ለአዳዲስ መጫወቻዎች ደግሞ በተለይም አለኮ እንደዚህ ሰው እነዚህ ልጆች ችለውት ነው ገብቷል አይደል? ኳሱ ሙሉ ለሙሉ የሚጠፋው አለ ዝም ብለህ አይደለም እኮ ሳውን ሰጥቶ አንዳንዱ ምንም ጮክ ብለህ ስትናገረው ማንችል ተጫዋች አለ እንኳን እንደዚህ በስታዲየም ሙሉ ሲሰደም ማለት ነው የማይችለውን ታጠፋዋል። ገብቷል? ዝም ብለህ ው ብትልበት ችግር የለም። ስም እየጠራ ፐርሰናሊቲ ኳስ ሲነካ ማንኛውም ተጫዋች ላይ ዓለም ላይ ይጮሃል። ግን እንደዚህ አይደረግም ሲጀመር ስፖርታዊ ጨዋነት እኮ እንዳለው ነው። ዳይትም አሉልኝ እንዳሉ ታዳጊዎች አሉ ሊያዩ የሚገቡ የሚሰሙትን ነገር ቤተሰብ አለ ያለብን ቤተሰብ አለ ባለቤት እኮ ልትገባ ትችላለህ። እውነት ነው ባለቤት ጋር ውለ የሚሉህም ቦታ አስበው እና ሌላ ነገር ስለሆነ ቢታሰብበት ይቅርታና ዝም ብሎ የሚታለፍ እንትን አይደለም። ተጠቂዎቹ እዚሁ ናቸው ስላለን ምንድን ነው እስቲ ደግሞ እኔ አሁን ሁልጊዜ ቤት ውስጥ ቁጭ ብለህ ስታስብ ምናምን እስቲ ደግሞ እስቲ አሞግሰው ደግሞ ይዩት። አሁን አንድ ስቴፕ እንኳን ብንጨምር እግር ኳሱ አሁን እዚህ ጋር ነው ያለው። እስቲ ደግሞ አሁን ሌሎች ሀገሮች ላይ አፍሪካ ውስጥ ሁላችንም ሄደናል ከአፍሪካ ቡድን ከብዙ ስለምንጫወት እንግሊዝ ፕሪሚየር ሊግ እናያለን፣ ጣሊያን ሴሪያ እናያለን ምናምን ስቴዲየሙ ጭስ በጭስ ሆኖ ምናምን ስቴዲየሙ በቃ እናውጣውት ያኛውን ቡድን እግሩ በቃ እንዳይሰራ አድርገው የራሳቸውን ቡድን በጣም ሲያበረታቱ ምናምን ነገር ማለት ነው። እና እስቲ ደግሞ እንደዛ አድርገን እንሞክረው። አሁን እኛ ሀገር የተለመደው የራስን ቡድን ነው የሚሰድቡክ የራስ ቡድን እንትኖችም ገና አንድ ሁለት ኳስ ታበላሽ ወደ ስድብ ነው የሚሄዱት። ወደ ይህን ስድብ ይህን ራሱ የሚባለውን ስድብ የራሳቸው ይሰድቡሃል ተቃራኒዎች የሚጠቀሙትን ማለት ነው። እና እስቲ ሜቢ ደግሞ አሁን ደግሞ እስቲ ቀይረው ደግሞ ይዩትና እስቲ ሀገሪቷም አንድ ስቴፕ ወደ ላይ በምታልፍበት አሁን ናሽናል ቲም ጨዋታ ላይ ሲኒማ ቤት ነው የሚመስለው። የኢትዮጵያ ብሔራዊ ቡድን ከሆነ ብሔራዊ ቡድን እየተጫወተ ለምሳሌ ከሌሴቶ እየተጫወተ ሲጀመር ወይም ሳይጀመር በፊት ነው ድጋፉ የሚያልቀው። በጨዋታው መሀል ቢሆንስ ለእንደዚህ አይነት ቦታ ከምንሰጥ እስቲ ደግሞ እናበረታታቸው። እስቲ እነዚህ ልጆችን 90 ደቂቃ እስቲ ተደርጎ ያውቃል እኔ ይቻላል። እስቲ ደግሞ በቃ ሁሌ በቃ ስማችን እየተጠራ የሚጮቱ ተጫዋቾች ስም እየተጠራ ቢበረታቱ እንደ ቡድንም እንደ ሀገርም ለውጥ እናመጣለን ብዬ አስባለሁ። እና
እዚ ነገር ላይ ያው ቢሰራ መልካም ነው። ጥሩ ቀደም ከመምጣት